Anas, ellerin selam. Eski barası anda bat manenetin le armadu tersişini hasta olgunluğun. እሺ በጣም አመሰግናለሁ ዘካሪያስ ጌታቸው ባላለሁ የቴዲ አፍሮ ማናጀር ነኝ ዘካሪያስ እንዴት ያለው ምንሽ አሁን አጣጥ ይመጣል አይመጣም ይያለ እንትን ይያለ ነው እና በመጣቱን እንኳን በተለያየ መንገድ ይሰሙ ማመን ይፈልጋሉ ተለጓጉ ወል እንግዲህ ያው እኛ ያለነው ኦስሎ ነው ትላንትና ቴዲ አፍሮ ከኢትዮጵያ ትላንትና በገባበት ቀን ነው በዚሁ ቀን የኦስሎን ኮንሰርት ስራ የሰራ ነው እና በጣም በዚች በ24 ሰዓት ውስጥ ፕሮሞት ተደርጎ ምክንያቱም የነበረው ጊዜ በጣም አጭር ስለነበረ በጣም ደማቅና ቀላማዊ በጣም ደስ የሚል የማይረሳ ምሽት ነው ትላንትና ኦስሎ ላይ ያሳለፍነውና በጣም ደስ ብሎናል ስለዚህ ባጭሩ ቴዲ ኮንሰርቱን ኦስሎ አድርጓል ኔክስት በንከትሮ ሳምንትን ስቶክሆልም ያደርጋል ነው የምትለው ካልተሳሳትኩ በትክክል ዛሬ ጉዟችን ወደ ስቶክሆልም ነው አሃ እንዴ መቼ ትገባላችሁ ስቶክሆልም እንግዲህ ከእግዚአብሔር ፈቃድ ጋር ወደ በስድስት በ6 ፒኤም እናንተ ስንሳት 6 ፒኤም ላይ በስቶክሆልም በሎካል አቆጣጠር 6 ፒኤም እንገባለን ብለን ነው የምንገምተው እንደ እግዚአብሔር ፈቃድ ዛሬው ነው ትገባላችሁ ማለት ነው ባጭሩ አዎ ነገር እንዲፈጠርባችሁ አስቤ አይደለም መቼ ትገባላችሁ አልኩት ቀኑን ነበር አንተው ራስ ሰዓቱን ተናግራል እንግዲህ አፍቃሪዎቹ ዛመተው ግርግር ተፈጠሩ እንግዲህ መቻል ነው ዘካሪያ ስለ ቴዲ ሲነሳ እኔ ብዙ ሰዎች መስላቸው የነበረው ቴዲ በኢትዮጵያኖች ዘንድ ብቻ በጣም ታዋቂ መስላቸው ነበር ግን አሁን እንዳየሁት ከሆነ ባለፈው አመትና በአሁኑ አመት ብዙ ኢንተርናሽናል ኮንሰርቶች ላይ ተካፍሏል እየተጋበዘ እንደውም አንድ ቦታ ላይ በካታር ላይ ነው መሰለኝ ዶሃ ነው የሚባለው እዛ የጎልደን ሊግ ላይ በግልጽ መኪና ስቴዲየም ውስጥ ዘርያየው መስሎኛል ከሰባት አሜሪካንም ውስጥ እንደዚሁ የነጻነቷን ቀን ሲከበር እዛም ተጋብዞ ሄዷል እስኪ ስለ እነዚህ ንገረኝ ምንድነው እንደዚህ ፖፑላር ያደረገው የት የት ተካፍሏል ኢንተርናሽናል አዎ ጥሩ ጥያቄ ነው በመጀመሪያው መቼም ቴዲ የሚገባው አርቲስት ነው ምንድነው ካለፈው አመት ጀምሮ አንተ እንደተናገርከው ትላልቅ ስቴጆች ላይ ስራ ሰርተናል አንዱ ትልቁ ስቴጅ ዳይመንድ ሊግ ነው ዶሃ የዳይመንድ ሊግ ዝግጅት ከተዘጋጀ በኋላ ስቴዲየም ውስጥ የሚገባው የቴዲ አፍሮ ስቴጅ የቴዲ አፍሮ ስቴጅ ነው እና ይህ ለቴዲ አፍሮ ብቻ ሳይሆን ለመላው ለኢትዮጵያ ህዝብ የሚያኮራ ትልቅ ስራ ነው እና እነዚህ ዳይመንድ ሊግ እንግዲህ ያው በተለይ ዩሮፕ ያላችሁት በጣም ታቃላችሁ በጣም ትልቅ ኢቨንት ነው ይህ የIFF ዶሃ ያለው አዘጋጅ ኮሚቴ ካርቲስቶች ሁሉ ቴዲን አፍሮ መርጦ በሁለት አመት በተከታታይ አሁንም እንደገና ሶስተኛ አመቱን እንደምንሰራ ነው ካሁኑ እየነገሩን ያሉትና እሱን መርጠው ማሰራቱ በጣም ትልቅ ከመንላቾ ስራዎች አንዱ ነው ሌላው ደግሞ ያው በተለያዩ ሚዲያዎች ብዙ ተነግሯል አሜሪካን ሀገር እንግዲህ ያው የአሜሪካ አምብርትም ልንላት እንችላለን ኒውዮርክ ላይ የነጻነት ቀናቸውን በሚያከብሩበት ጊዜ ኢንዲፔንደንት ዴይ ብለው ሲያከብሩ ኒውዮርክ ሴንተሩ ላይ ሴንትራል ፓርክ ላይ ደጅ ላይ ከተማው ቴዲ አፍሮ እንዲጫወት ነበር የጋበዘውና እሱ ራሱ አንድ ትልቅ ስቴጅ ነው እና ወደፊትም እነዚህ ስራዎች ከፍል ለፊታችን እንደሚኖሩ ተስፋ አለን አርቲስቱ በጣም የኢንተርናሽናል ስቴጆች ላይ የመውጣት ብቃትም ሁሉም ነገር ስላለው ለኔ እንደ ማናጀር በጣም ሰርፕራይዝ አያረገኝም እንደውም ከዚህ የበለጠ ቦታ ላይ የሚደርስ አርቲስት ነው ቦብ ማርሊ ትልቅ የሆነው ከ10 አመት ስራዎች በኋላ ነው እና ብዙን ጊዜ አንዳንዴ ቶሎ ትልቅ ስቴጅ ላይ አይወጣም ግን አሁን ግራጁዋሊ እየሄደ ነው እና ቴዲ ወደፊትም እንግዲህ እሱንም አገራችንንም ህዝባችንንም ያኮራል የሚል ተስፋ አለን ዘካሪያስ አሁን ትናገር ምንድነው በጣም
ትልልቅ የሆኑ ኢንተርናሽናል ስቴጆች ላይ ሾው ያሳያል ነው። እነ ቦማሌ ወይም ሌሎችም በእንግሊዝኛ በሌላ ቋንቋ ነው የሚዘፍኑ። ቴዲ የሚዘፍናቸው ዘፈኖች ላይ ዶህ ላይ በጎልደን ጊቭ ላይ ወይም አሜሪካን የነጻነቷን ቀን ስታከብር ኒውዮርክ ላይ በምን ቋንቋ አማርኛ ነው ወይ በምን ቋንቋ ስለሚዘፍን ነው የሚቀሩት ኢንተርናሽናል? አዎ ወል ነው መሰለኩ ሙዚቃ ስሜት ነው ቋንቋው እንዳለ ሆኖ ሙዚቃ ስሜት ነው። በተለይ ሬጌ ቢት ያለው ሙዚቃ የኢንተርናሽናል ሳውንድ ስለሆነ ፈረንጆች ለነሱ ቋንቋው ምንም ማለት አይደለም እና ብዙን ጊዜ ሙዚቃ ስሜት ነው ከስሜት ውስጥ የሚፈልቅ ነገር ስለሆነ ለነሱ ምንም አያፈጅግራቸው። በርግጠኝነት መናገር ሙሉ ዘፈኑ በአማርኛ ነው። የሚገርም ዘካሪያስ ይሄን እንኳን እየጠየቁት ምክንያቱም ምንም ሬጌ ቢሆን የፈለገው ቢሆን በእንግሊዝኛ የሚዘፍኑ ሬጌ ዘፋኞች ማአት ሞልተዋል። ግን እሱ በአማርኛም እየዘፈነ ይቀርቡታል እንዳልከው ግን ይመርጡታል እንዳልከው ግን ሙዚቃ ያለም ቋንቋ ነው። ቆንጆ ነው። በዛው እንግዲህ የኢትዮጵያኖችን እና የኢትዮጵያን ስም እያስተራ ራሱን ትልቅነቱን እያሳየ ነው። የሚያኮራ ነው ለኢትዮጵያኖች እና ለኢትዮጵያ። በነገራችን ላይ እዚህ እንደ ማስታወቂያ ተናግረን ነበር መግቢያ ላይ ቴዲ በ25 ስቶክሆልም ስለሚኖር ልጆቻችሁን አምጥታችሁ 12 ዓመት በታች የሆኑ ልጆች አምጡና ስጦታ ይሰጣል የክሪስማስ ስጦታ ብለን ስፖንሰር ያደረገ አንድ ሬስቶራንት አለ ስታርላይት የሚባል እዛ ተዘጋጅቷል። እዛስ ላይ ይገኛል። እንግዲህ ይሄን ነገር አድማጮች በቀጥታ እንዲሰሙት ያ ወል ይሄንን ስራ ይገርማል የጀመር ነው በኖርዝ አሜሪካ ሚኒሶታ በሚባል ከተማ ላይ ነው። እና ብዙን ጊዜ ምንድን ነው ይህ አርቲስት በጣም እውቅናው ድንበር ዘለል ነው። በጣም በርከት ያሉ አፍቃሪዎች በተለያዩ እድሜ ውስጥ አሉ፣ በተለይ ህፃናቶች። እና እነዚህ ህፃናቶች ደግሞ ያው የሱን ኮንሰርት ሄደው መታደም አይችሉም። እና ይህ አርቲስት በሚችለው አቅም እነዚህን ልጆች እያገኘ ፎቶግራፍ እየተነሳ አንዳንድ ነገሮች እየተጫወተ እንዲያሳልፍ አንዳንድ መስመሮች ዘርግተን ኖርዝ አሜሪካ ላይ ውጤታማ ስራዎች ሰርተናል። እና ይህንን ደግሞ በዚህ በአውሮፓ ህጉር ላይ ለምን ሳይሰራም በማለት ከአንዳንድ ወንድምና እህቶች ጋር በመመካከር በየከተማው ለማድረግ ታስቦ ነበረ። ያው እንግዲህ አሁን የዚህኛው ቱር የተጀመረው ኦስሎ ላይ ስለሆነ እዚህ ባጭር ጊዜ ስለመጣ አልተሳካም። አሁን ስቶክሆልም ላይ ግን ይህንን ነገር አስበናል። በእኛ በኩል ያው ሎካል ያሉት አዘጋጆች የእነሱን ዳይሬክሽን ነው እኛ የምንጠብቀው። እና ሁሉም ነገር በእነሱ ከተፈጸመ ካለቀልን በቦታው ተገኝተን ያሉትን ልጆች ቴዲ፣ አፍሮ፣ ሰላም፣ ሜሪ ክሪስማስ ማለት ይችላል። በመጨረሻ አንድ ሁለት ጥያቄ ልወሩና ተራ አድርገህ መልስልኝ እና እንለያይ። አንድ ሁለት ኮንሰርቶች ሳይደረጉ ቀርተዋል መሰለኝ። አዎ ባለሳተ እንዴት ነው የምታካፍቷቸው እነዚህን የቴዲን አፍቃሪዎች? አዎ መቼም ማለት እንዴት ነው የሚያገኙ? ልክ ነው። አሁን በአንዳንድ ችግሮች ምክንያት አንድ ሁለት ኮንሰርቶች ተሰርዘውብናል። እንግዲህ እነዚህ የተሰረዙትን ኮንሰርቶች መልሰን የመስራት ኃላፊነቱ አለ፣ የኛ ግዴታ ኃላፊነት አለብን። ዋናው ሎካል ያሉት ፕሮሞተሮች ይሄንን አዘጋጅተው የነሱን ጥሪ እንጠብቃለን። እስካሁን ድረስ ጥሩ ፖዚቲቭ ነገሮች እና ያለንና የዩሮፕን የስዊዘርላንድን ኮንሰርት እንደጨረስን ቀጥታ ወደ ፊንላንድና ወደ አምስተርዳም እንሄዳለን የሚል ግምት ነው ያለን። ከመለያየታችን በፊት በሚቀጥለው ሳምንት የኢትዮጵያ ድምፅ ሬዲዮም እንዳይተላለፍ ሊያደርግ ነው ቴዲ ባለው የሙዚቃ ኃይል ምክንያት። ሰራተኞቹ በሙሉ በነፃ ነው የሚሰሩት። በሰራተኞቹ በሙሉ አይ ቴዲ እዛ ካለ ገብተን እንጨፍራለን፣ ስለዚህ አንመጣም ብለው ይኸው ሰራተኞቹ በሙሉ ስለማይኖሩ ሬዲዮ ነው የሚዘጋ ነው። እና እንግዲህ እዛው እንገናኛለን። ወል እንግዲህ ያው ቴዲ ባጭሩ ፍቅር አገር ህዝብ የሚለው ነገር ላይው ላይ ለብሷል። እንግዲህ እናንተም ሬዲዮ መዘጋት ከዚህ ጋር ይመስለኛል። በጣም እናመሰግናለን። መልካም እድል፣ መልካም ኮንሰርት እንዲሆንላችሁ እንመኛለን። እናመሰግናለን።